አረ የሰው ያለ፣ አረ የወገን ያለ፣ አረ የኢትዮጵያዊ ያለ። ልመና ሲበዛ ይሰለቻል አይደል? የሰው ፊት በላቸው 9 ወር ሙሉ እነዚህ ልጆች ማለት ነው። አሁን በውስጥ መስመር የተላከልንም ቪዲዮ እስር ቤት ያሉትን ብታዩ እንቅልፍ ወስዳችሁም ነበረ ማለት ነው። ወንድሞቻችን ያቁም ሞት እየሞቱ ነው ያሉት። በአንድ ፊቱ ሞት የተባለ ይቀበራል። እሺ እኔ ምን ላድርጋችሁ ወንድሞቼ? በገንዘብ አትወጡ ነገር ወተን እንጮህላችሁ ነበረ። አረ ኢትዮጵያውያን ተሰሚነት ያላችሁ እባካችሁ እባካችሁ፣ እነዚህ ልጆች ቢሞቱ ኢትዮጵያውያን ናቸው እያላችሁ ሪፕ እያላችሁ እንዳለጥፉ እዚህ ቲክቶክ ላይ ስለ ዘር ወተሽ ትሳደቢያለሽ፣ ስለ ሃይማኖት ወተሽ ትሳደቢያለሽ። እዛ ወንድሞችሽ በቁም እየሞቱ ነው። ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦች ሁሉ በያላችሁበት ነው ሰላማችሁ ይብዛ። በጣም ልብ ይነካል። ጀስት አይ ዶንት ኖ ምን አለ መሰላችሁ፣ በህይወት ውስጥ ማለት ነው ልጅቷ የገለጸችው ነገር አለ። መሞት ትልቅ ነገር ነው። በቁም ከመሞት መሞት በስጋ ማረፍ ግልግል ነገር ነው፣ የማይቀርም ነገር ነው። ግን አንድ ሰው በቁም መሞት ማለት በጣም ከባድ ነው። ይሄ ቪዲዮ ደጋግሜ አይቼዋለሁ። ከዚህ በፊትም ቪዲዮ ዩቲዩብ ስራ ተብዬ ተሰጥቶኛል። የእውነት ግን በዚህ ልክ አልተገነዘብኩትም። ግን እያየ ነው ያለ ነገር እጅግ ልብ የሚነካ እጅግ አይምሮ የሚነካ ነገር ነው። እያንዳንዳችሁ ዩቲዩበር፣ እያንዳንድሽ የማዳም ቤት ያለሽ አሁን እድሜ ለቲክቶክ ቲክቶክ መጥቷል። ዛሬ የሚገርም ስራ ልሰጣችሁ ነው። ሁላችንም ይህን እናደርጋለን። እኔ እውነቴ ነው ውስጥ የሆነ የዋህ ነገር ነው መሰለኝ፣ አይደሆነ እንደዚህ ያለቀሰ አልችም። በጣም ነው ያለቀስኩት። ሰው አገሩ ላይ ቢታሰር ችግር የለው። እነዚህ ልጆች በበረሃ ይኖ ሁላችንም አይተነዋል። የሳውዲ ሙቀት ዊዛውት ካንትሪ ያሉ በተለይ ወደዚህ ወደ አረብ ሀገራት ያሉ በረሃ ናቸው። በዚህ በረሃ ይህ ሁሉ ሰው አንድ ቤት ውስጥ ታፍኑ ምኑ ነፍሴ ውጣልኝ ቤት ልሙት እያለ መሞቻ መንገድ እኮ ነው የሚጠፋው። እነዚህ ልጆች እውነቴ ነው ሙላችሁ የሚሞቱበት መንገድ ቢያገኙ እራሳችሁን አጥፍተው ላይ ይሞታል። በጣም ያሉበት ሁኔታ በጣም ስቃይ ነው። የእውነቴ ነው እነዚህ ሰዎች መፍትሄያቸው ማለት ነው እኛ ከመንግስትም አናገኝም ከማንም አናገኝም፣ ግን ለዓለም ማሰማት ነው። ለዓለም ማሰማት ሌላ በአረብኛ የሰራችሁ ቲክቶክ ላይ ማለት ነው በአረብኛ የሰራችሁ ያዩት ከምንም በላይ አረብ አገር ሰዎች ናቸው። 2 ሚሊዮን ምናምን ወይም ከ1 ሚሊዮን ምናምን በላይ ቪው ሲኖራት ሲታይላት ማለት ነው ቲክቶክ ላይ በሰራችው ቪዲዮ በአረብኛ ስለሰራችሁ ያዩ አረብ። አሁን ቲክቶክ የምትሰሩ ሁልሽም ቲክቶክ ያላችሁ ዱባይ ኑሩ፣ በየትኛውም አረብ አገር ኑሩ፣ አረብኛ የምችሉ ሁላችሁ አደራ፣ ሙስሊም ከሆናችሁ በአላህ፣ ክርስቲያን ከሆናችሁ በማርያም በገብርኤል ብዬ እለምናችኋለሁ። ምን አድርጉ? ቲክቶክ ላይ እነዚህ ልጆችን ይህ ቪዲዮ ከኋላ ባክግራውንዳችሁ የእነዚህ ልጆች ው እየተሰራጨ ነው፣ ባክግራውንዳችሁን አድርጋችሁ የአረብ መንግስት ሳውዲ አረቢያ የምታደርገውን ነገር ይፋ አውጡ። በሳውዲ አረቢያ ኢትዮጵያዊ እንደዚህ ታፍነው በአንድ ቤት ውስጥ አንድ ወር አይደለም ሁለት ወር አይደለም ሶስት ወር አይደለም አመት ሙሉ ከአመት አልፎ አመት ለአመት እንደዚህ ታስረው በአንድ ቤት ውስጥ ይህ ሁሉ ህዝብ ከምረው በረሃብ እየነደዱ በዛ ሙቀት እየነደዱ እንደዛ እያደረጓቸው ቢያንስ ለዓለም ስማው ቢያንስ ሰብአዊነት የሚሰማቸው አውሮፓ ሀገራት ያዩታል። ሰብአዊነት የሚሰማው እንግሊዝኛ የምትችሉ በእንግሊዝኛ እውነቴ ነው። የሰሞኑ ዘመቻ እናደርገው፣ ሁላችንም ሼር እናደርገዋለን። እያንዳንድሽ ይሄን ባታደርጊ ፈጣሪ ይፍረድብህ። ሙስሊምም ከሆንክ ክርስቲያንም ከሆንክ ዩቲዩበርም ከሆንክ ማንንም ይህን ባታደርግ ፈጣሪ ይፍረድብህ። ይህን ቪዲዮ አይተህ የእነዚህ ወንድሞቻችን እስቲ እዩት፣ ይህን ስቃይ ማለት ነው እስቲ ይህን ስቃይ እዩት። አረ የሰው ያለ፣ አረ የወገን ያለ፣ አረ የኢትዮጵያዊ ያለ። ልመና ሲበዛ ይሰለቻል አይደል? የሰው ፊት በላቸው 9 ወር ሙሉ እነዚህ ልጆች ማለት ነው። አሁን በውስጥ መስመር የተላከልንም ቪዲዮ እስር ቤት ያሉትን ብታዩ እንቅልፍ ወስዳችሁም ነበረ ማለት ነው። ወንድሞቻችን ያቁም ሞት እየሞቱ ነው ያሉት። በአንድ ፊቱ ሞት የተባለ ይቀበራል። እሺ እኔ ምን ላድርጋችሁ ወንድሞቼ? በገንዘብ አትወጡ ነገር ወተን እንጮህላችሁ ነበረ። አረ ኢትዮጵያውያን
ተሰሚነት ያላችሁ እባካችሁ እባካችሁ እነዚህ ልጆች ቢሞቱ ኢትዮጵያውያን ናቸው እያላችሁ ሪፕ እያላችሁ እንዳትጠቀሙ ቲክቶክ ላይ ስለተወሰድ ትሳደባለች። ይህን ስቃይ ስለሃይማኖቶች ትሳደባለች። ለወንድሞቻችን እየሞቱ ነው። ዋጋ የላችሁ ሰውም አይደላችሁ። ነገ እናንተ ነው የሚደርስ ነገር ብዙ ነገር ነው። እነዚህ ልጆች እዚህ ውስጥ የገቡት ቪዛ ወረቀት ስለሌላቸው ወረቀት ደግሞ የሌላቸው ምክንያት ስለሌላቸው ከሀገራቸው በባህር አቋርጠው ብርሃ እየበላቸው የተሰደዱት ምን ካገኘው ብለው ህይወታቸው ለመለወጥ ቤተሰባቸው ለመለወጥ ኑሮ አሉን ቢላቸው እንጂ ማንንም ቢደላው ማለት ነው ቢመቸው በረሃ አቋርጦ በደላላ ከፍሎ 15 ቀን ፌስታል ይዞ አይሰደድም ማንንም ማለት ነው። ስላልደለራቸው ስለራባቸው የድሃ ቤተሰብ የድሃ ልጆች ሰውናቸው ምናልባት ከነሱ ውስጥ ጋበኛ 1 2 3 4 ሴት ሲያባረር ይህ በሻ ቤት ተገትሮ ምናምን ሲያደርግ የተገኘ ሊኖር ይችላል። ግን አብዛኛዎቹ እንደዛ ናቸው። እውነት ነው። በየት ካለፈልኝ በምን ካለፈልኝ ያለው ደግሞ በጣም የሚገርመው ብዙ ልጆች እዛ ውስጥ ያሉ ልጆች ቪዛ ያላቸው ልጆች አሉ። እነሱ ግን ቪዛ ከሌላቸው ሰው ጋር ተገናኝታችኋል ቪዛ ከሌለው ሰው ተገናኝታችኋል በሚል ነው የተገናኙት። ስለሆነ እያንዳንድ ዩቲዩበር የምትባሉ እና ሹካ እና ምናምን ምናምን ሌላ ወሬ ሲሆን ዳላ ፈነዳች ይሄ ምናምን ሲሆን ሁሉ ሚዲያው ሁሉ ይጥለቀለቃል። የሆነ ወሬ ትንሽ ነገር ሲገኝ ማለት ነው ይሁን ይሁን ግን የሀገር ወገን በዚህ ልክ ሲሆን እኔ ከነዚህ ልጆች በቀደም ኢትዮጵያ ውስጥ ዝም ብለው ከመጨፈጨፉ የሞቱት ይሻላሉ። የሞቱት አንዴ ሞተዋል ነፍሳቸው ፈጣሪ ጋር ይሄዳል ፈጣሪ ነፍሳቸውን በገነት ያኖርላቸዋል። እንደዛ ተጨፍጭፈው ነፍሳቸውን አይጎንንባቸው። እነሱ አንድ በቃርፏ ተገላግለው ግን በቁም ስቃይ መሰቃየት ከባድ የቁም ስቃይ መተኛ የለ ጠዋተን ሰው መሄጃ የለ እንዴዋ ሙቀቱ ሙቀት ሙቀት አይደለም። ኢትዮጵያ ሙስቆ ስር ቤት አለ ተታሰረ አይደል እኛም ታስረው ሁሉም ታስረው ያየው ነገር ነው። ግን ይሻላል የፈለገ ቢሆን ቀን ወጭም ዞራህ ዞራህ በረንዳም ዞራህ ምንም ብለ ትገባለህ ሀገር ቋንቋ ያወራ የሆነ ነገር ብትበላው ነገር ያታገኛ። እዛ ግን በቀን የሆነ ነገር እየመጣላቸው እነዚህ ልጆች በዚህ ልክ የአረብ መንግስት ማሰቃየት ተገቢ ነገር አይደለም። ስለሆነ ለዚህ ነገር መሰረቱ መፍትሄው ሊሆን የሚችል ነገር ከመንግስትም አይገኝም ከማንም አይገኝም። የኢትዮጵያ መንግስትም ስቃዩን እንደምታዩት ነው። በቀደም ነገሩ ብዙ ሰዎችን አስፈትቶ የመጣው አግራችንም እንደምታዩት ነው ባለው ነገር። ግን ለነዚህ ልጆች እኛ ሚዲያ ላይ ያለን ሰዎች አገሌ እንደዚህ ሆነች አገሌ እንደተሸርማመለች ከምንል አረብኛ የምትችሉ ልጆች አላችሁ ማዳም ቤት ያላችሁ ልጆች ዛሬውኑ በአላህ ተብለሻል ሙስሊም ሆነ በማርያም ተብለሻል ክርስቲያን ሆነ በመታም ልጃችኋለሁ ሁላችሁ በቲክቶክ እነዚህ ያስጠግታችሁ በአረብ ሀገር ወንድሞቻችን ኢትዮጵያ የነዚህ ታስሮች ይሰቃያል እያላችሁ ቪዲዮ ስሩ። እኛ ሼር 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 እናደርጋለን ሚዲያ ያያል አረቦች እንደሚያዩታል ያ ጊዜ ሚዲያ ላይ ይወጣል ሚዲያ ላይ ይወጣል። ታስቡ እንደሆነ ግብጽና ባባይ ጉዳይ ላይ ማለት ነው ውሃ እየሞላች ለሱዳን ምናምን ይያለች ያ ነገር በአለም ተሰምቷል በአለም ማለት ነው ሰምታችሁ ስለሆነ ነው በደንብ ያልገደስኩላችሁ። ውሃ ለግብጽ ትንሽ ለሱዳን አድርጋ መልሰ የግብጹን አንጠብጥላ ኢትዮጵያ ላይ ስታደርግ በአለም መነጋገሪያ ነው ይሆነው በአረብኛ ነው ይሰራቸው። ስለሆነ በአረብኛ በሳውዲ አረቢያ ወንድሞቻችን የሀገራችን ዜጎች እንደዚህ አስቃይተው እንደዚህ ያርጓቸዋል ብላችሁ ቪዲዮ እንድሰሩ እኔ ጨርሻለሁ የበኩሌን ይሄ ነው ማድረግ የምችለው ማለት ነው። ሁላችሁ ማደራ ብያችኋለሁ አደራ አደራ እንዳትንቁኝ በፈጣሪ ይጃችኋለሁ ይሄን አድርጉ ቪዲዮውን ደግሞ ይሄን ቪዲዮ ሼር አድርጉ ላይክ አድርጉ ለሁሉም ሰው እንዲደርስ ማለት ነው። መልካም ጊዜ ሰሞኑ የሆነ መፍትሄ ውስጥ እንደርሳለን። ቻው